እንደገና ሰላም ለእናንተ ይሁን አላችሁልኝ በጌታ በኢየሱስ ስም ሰላም ላችኋለሁ አሁንም ወደ እግዚአብሔር ቃል ዙረን እንሄዳለን መቼም ዙረን ዙረን ወደ እግዚአብሔር ቃል ነው መንገዳችን ስለሆነ ከመንገዳችን አንወጣም በመንገዳችን እንራምዳለን ጌታ ስሙ የተባረከ ይሁን ቀደም ጠዋት ማለት ነው ከሰዓት በፊት እግዚአብሔር ቃል መኖር እንዴት መኖር እንዳለብን አይኖቻችን እንዴት ወደ ላይ ማንሳት እንዳለብን አጥምተናል። አሁን ደግሞ መደበኛውን ባለፈው የጀምር ነውን የንጉሥ ሳኦልና የአስቆርቱ ይሁዳንን አማሟት በተመለከተ ከእግዚአብሔር ቃል የተቃረኑ የሚመስሉ እስላሞችና ሌሎችም መጽሐፍ ቅዱስን የሚቃወሙ ሀይላት እየወሰዱ አካላት እየወሰዱ የእግዚአብሔር ቃል የሚቃረን ነው በማለት ስለሚናገሩት ስለዛ ክፍል ጀምረናል ሰፊ ክፍል ነው ምክንያቱም እግዚአብሔር በዛ ውስጥ ብዙ ምስጥርን የደበቀበት በመሆኑ እኛ ደግሞ ጠለቅ አርገን መመርመር ስለሚገባን የግድ ጊዜያችን ወስደን ማጥናት እንዳለብን እግዚአብሔር ስላሳሰበኝ ነው በዚህ ላይ ብዙ ጊዜ እንድንወስድ ያደረግም ያደረግኩት ገና አሁንም ብዙ ጥናቶች ወደኋላ አሉን በዚህ በሁለቱ ዙሪያዎች ለምን ምክንያቱም ይህ መሰረታዊ ትምህርት ነው ብዙ ሰዓታትን የሚወስድ ጊዜ እግዚአብሔር ሰጥቶን ብናጠነው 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 የሚያልቅ አይደለም በጣም ሰፊ የመጽሐፍ ቅዱስ ክፍል ነው ነገር ግን እኛ ደግሞ በተቻለን መጠን ከማጥናት ወደኋላ። ማለት የለብንም ጊዜያችን ወስደን ኢንቨስት ከማረግ ሰዎች ህንፃን ሲሰሩ ኢንቨስት አረግን ይላሉ ኢንቨስት ማድረግ ወደፊት ለሚሆነው ወደፊት ለሚመጣው ወደፊት ለሚገኘው ነገር መሰረት መጣል ማለት ነው እኛም ደግሞ እግዚአብሔር አምላካችን የሚያሰንቀን ስንቅ ወደፊት በእግዚአብሔር ቃል ላይ ለሚነሱ የእግዚአብሔር የጠላት ኃይላት ሁሉ መልስ ለመስጠት ወንድሞቻችንና እህቶቻችን ደግሞ በመንፈሳዊ ኃይል ጉልበት እንዲሆናቸው በጥበብ በማነጽ ወንድሞቻችን እህቶቻችን በእግዚአብሔር እምነት እንዲገሰግሱ እንዲራመዱ መሰናክሉ ከፊታቸው እንዲወገድ ማድረግ ነው ይሄ የኔ ዓላማዬ ነው ከዚህ የተለየ ምንም ነገር የለም ምክንያቱም አሁን ከሆነ በአሁኑ ዘመን እኛ ባለንበት ዘመን የሰው ልጆች በእግዚአብሔር ቃል ላይ ታጥቀው የተነሱበት ዘመን ነው የሰው ልጆች እግዚአብሔርን በመጣል ራሳቸው ሊነግሱ የተነሱበት ዘመን ነው ሰይጣን የሰው ልጆችን አይን አሳውሮ ትልቅ ደረጃ ወደ ጥፋት ወደ ጥፋት ደረጃ የደረስንበት ዘመን ነው ስለዚህ በዚህ ጊዜኛ ደግሞ የሆነው ይሁን የምጣ ጊዜን ወስደን ልናጠና ከእግዚአብሔር ቃል በእግዚአብሔር ቃል ራሳችን ልንፈትሽ ያስፈልገና ስለዚህ ባለፈው የጀመር ነው የንጉሥ ሳኦል ነው በንጉሥ ሳኦል አማሟት ዙሪያ ነው እግዚአብሔር ለምንድን ነው ሳኦልን የጣለው የሚሉትን አራት ነጥቦችን ነው ስናየ ነበር አሁን ግን እግዚአብሔር ሌላ ነገር አስተምሮኝ አምስት ነጥቦች እናርገናል ስለዚህ አምስት ነው ምናየው ማለት ነው እንግዲህ ባለፈው ከተመለከት ነው ከዛ በፊት ስ እንጸልይ እግዚአብሔር አምላካችንን አባታችን ራኛችን ጠባቂያችን ረዳታችን ሆይ እናመሰግንሃለን አንተ እየረዳን አንተ እየደገፍገን መንፈሳ አይኖቻችን እየከፈት ከተደበቀ ቃል ምስጢር እያበራሃልን ስላለ እናመሰግንሃለን ጌታ እግዚአብሔር አምላክ ሆይ አሁንም ደግሞ በዓለም ዙሪያ ያሉ አይኖቻቸው የተከደኑ የቃልህን እውቀት የቃልህን ብርሃን ማየት ያልቻሉትን እንድታግሳቸው እንድትረዳቸው አይኖቻቸው እንድታበራላቸው በጌታ በኢየሱስ ንጸልያለሁ ወገኖቼንም ምንንም በመርዳት እግዚአብሔር አምላክ ሆይ ከከበረው ቃልህ ከከበረው ጥበብህ ከተደበቀው ምስጥር እግዚአብሔር አምላክ እንድትገልጽልን እንድታስተምረን ከዛ መና እንድትመግበን በኢየሱስ ክርስቶስ ስም አንተ ምንጭ ሆይ ፍለቅ ተጠመን ብለው አባቶቻችን እንደጸለዩ የህይወት ውሃ ምንጭ ሆይ ለእኛም ደግሞ ለወንድሞችና ለእህቶች ለእኔም ደግሞ በምድር ዙሪያ ያላለ እንዲፈልቅልን የሕይወት መና እንዲሆንልን በኢየሱስ ክርስቶስ ምጸለያሉ እግዚአብሔር ሆይ ርዳን ርዳን እርዳን እርዳን አንተ ካረዳ ማንም አይረዳም ነው እግዚአብሔር ሆይ እና ከፍ ከፍ እናደርጋለን ክብር በሰማይና በምድር ላንተ ይሁን በናዝሬቱ በገናናው በልጅ በኢየሱስ ክርስቶስ ስም አሜን ሀሌሉያ እግዚአብሔር የተመሰገነ ይሁን እንግዲህ ሳውል ብዙ ነገሮችን እንዳደረገ ተመልክተናል አሁንም እነዛን ሪባ ይዛረግና ወደ ዋናው ክፍል እንሄዳለን ዛሬ በሳኦል የእግዚአብሔር ህዝቦች መግደሉ እነዚህ እግዚአብሔር ህዝቦች ማን ናቸው ምንድን ናቸው የገባኦን ሰዎች የገባኦን ሰዎች ምንድን ናቸው የሚለውን እንመለከታለን እግዚአብሔር የተመሰገነ በመጀመሪያ እንዳየነው አንደኛ መጽሐፈ ሳሙኤል ላይ ማለት በተለያየ ሁኔታ እንዳየ ነው ሳኦል ራሱ ከእግዚአብሔር ልጅ ሰውን የሚፈራ ሳኦል ራሱ ፈራተኛ የሚፈራ ሰው እንደሆነ ሳኦል መሰዋት የሌለበትን መስዋት በማቅረብ እግዚአብሔር እንዳሳዘነ በብዙ መንገዶች እንዳሳዘነ ተመልክተናል ዛሬ የምንመለከተው አራተኛው ነው መጽሐፈ ሳሙኤል ካልዕ ከ21 እስከ 25 ያለው ነው በዳዊትም ዘመን ሶስት ዓመት ያህል ቀጥሎ ራብ ሆነ ዳዊትም እግዚአብሔርን የእግዚአብሔርን ፊት ጠየቀ መጽሐፈ ሳሙኤል 21 እስከ 5 በዳዊትም ዘመን ሦስት ዓመት ያህል ቀጥሎ ራብ ሆነ ዳዊትም የእግዚአብሔርን ፊት ጠየቀ እግዚአብሔርም የገባውንን ሰዎች ስለገደለ ገደለ እና በቤቱ ላይ ደም አለበት አለ እግዚአብሔርም የገባውንን ሰዎች ሳኦል ገሏል የገባውንን ሰዎች ሳኦል ምን አድርጓል ገሏል ስለዚህ የእነዚህ ሰዎች ደም የእነዚህ የሕዝቦች ደም በእጁ ላይ አለ በእጁ ላይ አለ አለና እግዚአብሔር ተናገረ ንጉሱም የገባውንን ሰዎች ጠራ የገባውንም ሰዎችም ከአሞራውያን የተረፉ ነበሩ አሞራውያን ናቸው ከአሞራውያን ወገን እግዚአብሔር ካጠፋቸው ካቃጠላቸው ከሕፃናት እስከ እንሰሳት እስከ ሁሉ ከደመሰሳቸው ከእነዛ የቀሩ ናቸው ቅሬቶች ናቸው ከአሞራውያን የቀሩ ሁለት ክፍሎች አሉ ሁለት ራሱ መጽሐፍ ቅዱስ ትርጉም አለው የመጀመሪያዋ ሴቷ ረሃብ ናት ወይም ደግሞ ጋለሞታይቱ እሷ ቤተሰቦቿን ይዛ አመለጠች ሁለተኛ ደግሞ የገባውን ሰዎች ናቸው የገባውን ሰዎች ከዚህ አመለጡ አመልጠዋል ቅሬታዎች ናቸው አሞራውያን ናቸው ነው የሚለው እዚህ ላይ ሲናገረው አሞራውያን እስራኤላውያን አልነበረው የእስራኤልም ልጆች ምለውላቸው ነበረ ሳውል ግን ለእስራኤል ልጆችና ለይሁዳ ልጆች ስለ ቀና ሊገላቸው ወደደ ለእስራኤል አጉል ቅናአት አለው የሃይማኖት ቅናት አለብ አለበት ወደፊት እናየዋለን ሳውልን የሃይማኖት ቅናት የነበረውን ሳውልን ቀየረና ማን አለው ጳውሎስ አለው የጳውሎስ የመጀመሪያ የአይሁድ ስሙ ምንድን ነው ሳኦል ነው ምን አይነተኛ ሰው ነው ቅናተኛ በቅናት የተቃጠለ ሃይማኖት በውስጡ የሚነድ የሃይማኖት ፍቅር የሚነድበት ወዮላቸው በሃይማኖት ፍቅር የሚነድባቸው ሰዎች ሙስሊሞች ኦርቶዶክሶች ካቶሊኮች ጴንጤም አለ ራሱ ሞልቷል እንዲሁ ሃይማኖት ነው ሃይማኖቴን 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 ሃይማኖት አይደለም ጻደቅ ግን በእምነቱ በህይወት ይኖራል የተባለው እምነት ነው እምነት በውስጣችን እግዚአብሔር በቃሉ ያበራው እምነት ያ ነው እንጂ የከሌ ሃይማኖት ድርጅት አባል ነኝ ስላለ ምንም አያደርግም ምንም የለም እውነቱን ያወቀ በእግዚአብሔር ቃል በእግዚአብሔር እውቀት በእግዚአብሔር ጥበብ የሚኖር የሰማያዊውን መና የሚመገብ እርሱ ነው እውነተኛ ስለዚህ ይህ ሳኦል የሃይማኖት ቀናት ነበረበት ለይሁዳና ለእስራኤል ልጆች ቀናተኛ ነው ለእግዚአብሔር ሄዳ ሄዳዝንኬ ምን ምን አገባው ስለ እግዚአብሔር በአንግሊካን ቸርች አንድ እንግሊዛዊ ነበር የታወቀ ጆን የሚባል በጣም የታወቀ አገልጋይ ነበር በሃይማኖት ቅናት ይዘው ገደሉት ገለው አቃጥለው ቅሬታውን ቀበሩ ከተቀበረ በኋላ እንደገና ምን አሉ መሰላቸው እቴ መሬታችን ያረክሳል ብለው የተቀበረውንም አውጥተው ሩቅ ቦታ ውስደውጣሉ የእግዚአብሔርን ሰው ሃይማኖት ትልቅ በሽታ ነው ሃይማኖተኝነት ትልቅ በሽታ ፈውስ የለለልበት በሽታ ነው ሰዎችን ሁሉ የእግዚአብሔርን ህዝብ ሁሉ ሲገድል የኖረ ሃይማኖተኝነት ነው ሃይማኖተኞች ናቸው ኢየሱስ ክርስቶስን መውጫ መግቢያ አሳጥተውት የነበር ሃይማኖተኞች ናቸው ፖለቲከኞች እንኳን አደሉም ሃይማኖት ትልቅ በሽታ ነው ይህ ሰዎች የተመረዙ ሰዎች መናሐሪያ ነው በሃይማኖት ሳይሆን በእምነት ነው እግዚአብሔርን በማወ ስለዚህ ሳኦል ትልቁ ችግር ተበርዞ ነበር ሃይማኖተኛ ሰው ነበር ለነዚህ ዘረኛ ሰው ነበር ዘረኝነት አይሁዶ ለአይሁዶችና ለነዚህ ስለቀን ገባውን የምናረጉት የገባውን ሰዎች ምን አረጉት እሱን ምን አደረጉት አብረው ስለኖረው እግዚአብሔር ስለፈቀደላቸው እንዲኖሩ ተስፋ ስለሰጣቸው ይህ ሳኦል የመጨረሻ የክፉ ሰው ምሳሌ ነው ጠማማ ልብ ያለው ዳዊት በነገሰ ጊዜ ነው ያለው የእግዚአብሔር ቤት እኔ በቤት እኖራለሁ የእግዚአብሔር ቤት ሳኦል ግን የእግዚአብሔር ቤት ብሎ ያውቃል ኖ ነ ማደን መግደል መሮጥ ምንት ጦር ነው እሱ ጦር የማይረባ እግዚአብሔር ከእንደዛ እኛ ከእሱ ተምረን መንገዳችን እንድናስተካክል ለትምህርት የሆንልን ዘንድ እግዚአብሔር ይህን ጻፈል ስሙ የተባረከ ዩ ለይሁዳ ስለ ቀና ገላቸው ወደ ነበር ዳዊትም የገባውንን ሰዎች የእግዚአብሔርን ርስት ተባረኩ ዘንድ ምን ላደርግላችሁ ማስተሰሪያውስ ምንድን ነው አላቸው ግራ ገባው ምንድን ነው ምናስተሰሪያው የእግዚአብሔር ቁጣ በምድሪቱ ላይ ሆነ በእናንተ ምክንያት ሳኦል እናንተን በመግደሉ ምክንያት ምድራችን አለቅነ እግዚአብሔር ቁጣው ነደደ ነደደ በእግዚአብሔር ቁጣ ነደደ ስለዚህ ልንከለክለው አልቻልንም እግዚአብሔር ከቁጣው ሊመለስ አልቻልም። ምክንያቱ እናንተ እንደሆናችሁ እግዚአብሔር አምላኬ ነግሮኛልና ምንድን ላደርግ ምንድን ነው ብሎ ዳዊት ከእነሱ ጋር ሙጥናን ጀመር የገባውን ሰዎች ጋር የገባውንም ሰዎች በእኛና በሳዋል ወይም በእኛና በቤቱ መካከል ያለው የብርና የወርቅ ነገር አይደለም ብርና ወርቅ አይደለም ንትም ይለን ከእስራኤልም ወገን እኛ የምንገለው የለም አሉት እኛ ማንንም አንገልም እኛ ማንንም አንገልም የእሱ ልጆች የእሱ የሆኑ ይሰጡን እነሱ ይቀጡ ተባለ የእሱ የሆኑ ተቀጡ እግዚአብሔር የተመሰገነ እነዚህ እነዚህ የገባውን ሰዎች እነማን ናቸው ምንድን ናቸው እነዚህ ሰዎች አሞራውያን ናቸው እግዚአብሔር እስራኤል ወደ እስራኤል ምድር እስራኤላውያንን ከግብፅ አውጥቶ ወደ ከናን ሲወስድ አሞራውያን በሙሉ የከናን ህፃኑ ከብቱ ላሙ በሬው ሁሉ ይቃጠል ይጥፋ በሰይፍ ስለት ይገደል ብሎ አዘዘ እነዚህ መጥፋት አለባቸው ህዝቤን ምድራቸውን ለህዝቤ ያደርጋሉ እነዚህ አሞራውያን ብዙ አሳዛኝ ስራ የሚሰሩ የእግዚአብሔር ምን ይላል ለአብርሃም ሲነግረው የአሞራውያን ጽዋ ሲሞላ ይለዋል ጽዋቸው ሞልቷል ጽዋ አለው የሰው ልጅ ጽዋ አለው ጽዋቸውን ሞልተዋል አሞራውያን ልጆቻቸውን በማቃጠል የታወቁ ናቸው የመጀመሪያ ልጆቻቸውን በእሳት በማሳለፍ በማቃጠል በማንደድ መስዋዕት በማረግ በማረድ መስዋዕት ለጣዖቶቻቸው መስዋዕት ያደርጉ ነበር አሞራውያን እልከኞች ናቸው አሞራውያን ከቤታቸው ውስጥ ልጆቻቸውን ይቀብሩ ነበር የሚቀብሩት ቤታቸው ውስጥ ነው ለአምልኮታቸው ሲሉ አሞራውያን ወይም ደግሞ በከነአን የነበሩ ነ አንዱ ነገስታት የመጨረሻ የኃጢያታቸው ጽዋ እስከ ላይ የሞላ እግዚአብሔርን ያሳዘኑ ናቸው በልጆች ልጆቻቸውን በእሳት ለሞሌክ አሳልፈው ያነዱ ነበር እያነደዱ እያቃጠሉ ልጆቻቸውን እየጠበሱ ያለ ርኅራ ይህ ወደ እግዚአብሔር ደረሰ ጽዋቸው ሞላ ጽዋቸው በሞላ ጊዜ በቃለ ጠጨርሳችሁ አጥፏችሁ ዛሬ በአሜሪካን ተመልከቱ አሜሪካ ምንድን ከ1973ት ጀምሮ ያ ህግ ካለፈ የዋዴና በርስስ ማን ነው የእሱ ህግ ካለፈ እስካሁን ድረስ አርባ ሚሊዮን ሕፃናት ታርደዋል የተገላበጡ የተፈራፈሩ ውስጥ በአቦርሽን ተገለዋል አርባ ሚሊዮን ከአርባ ሚሊዮን በላይ እንደ አሜሪካውያን ማለት ነው በአሜሪካውያን በአቦርሽን ለምን ሴቷ መብት አላት መብት አላት የሴት ልጅ መብቷ ነው ቴ ታቃ ለምን ታንድደው ትግደለው መብቷ ነው መብቷ ነው ስለዚህ የማሐፀኑ ፍሬ በካራ ይታረዳል ይቅርታ ጠንካራ እናገራለሁ ቃሉ ጠንከራ እውነት ነው እውነት ስለሆነ ነው የእግዚአብሔር የምናየውን ነገር ደግሞ አንደብቀውም ለእኔ ራሱ ይከብደኛል ይሄ ነገር ግን ይህ ነው እየሆነ ያለው እግዚአብሔር ታዲያ ይህን ይታገሰዋል እግዚአብሔር ታዲያ ለዚህ ምረት ያደርጋል እግዚአብሔር ታዲያ እሳት አያነድም ሞኝ ናችሁ ሞኝ ናችሁ የህፃናት እንትን አይሄድም አዎ ይሄ አሁን ያለንበት የአሞራውያን ዘመን ነው እግዚአብሔር ለጥፋት እሳት የሚነድበት ዘመን ነው ስለዚህ እነዛ ሰዎች እንደዛ የሚያረጉ አጸያፊ ስራ የሚሰሩ ናቸው ስለዚህ እግዚአብሔር ለአብርሃም ሲነግረው ጽዋቸው በሞላ ጊዜ አራት መቶ ዓመት ሲሆን የአሞራውያን ጽዋ ሲሆን እወስዳቸዋለሁ አወርሳቸዋለሁ የአሞራውያንን ጠርጌ ያቡሳውያንን እነዚህን ጠቅላላ የከነአንን ጠርጌ አውጥቼ አጠፋቸዋለሁ ህፃኑ ሁሉም ሁሉም የመጨረሻ ህዝቦች ምሳሌ እንደሆኑ ነው እነዚህ የመጨረሻው ዘመን ህዝቦች ምሳሌ ናቸው ግልባጩ ነው በእያሱ ዘመን እያሱ ማን ነው የዋ ማለት ነው እያሱ ማለት ኢየሱስ ማለት ነው እያሱ ማለት የሽዋ የሆሽዋ ማለት ኢየሱስ ማለት ነው መዳኔት ማለት ነው ኢየሱስ የሽዋ ሐመሺህ ኢየሱስ ክርስቶስ ስንል የሹዋ ሐመሺህ መስያችን ኢየሱስ ክርስቶስ ነው በኢብራይስጥ ማለት ነው የሹዋህ እሱ ደግሞ የሽዋ ነው የሽዋ ማለት መድኒት ማለት ነው ይየሱስ የኢየሱስ ኮፒ ምሳሌው ጥላው እያሱ ነው አካሉ እውነተኛው ኢየሱስ ነው ዛሬ ራሳችን እንኳን እኛ እኛንተ ክርስቶስን ምሰሉ እንባላለን ክርስቶስን የሚመስል የክርስቶስን ስራ የሰራ እያሱ ምሳሌው ነው ምሳሌው ነው ስለዚህ የጌታ የኢየሱስ ክርስቶስ ምሳሌ ሁኖ አሞራውያንን ከተላቅ እስከ ትንሽ ፈጽሞ ደመሰሳቸው ደመሰሳቸው ኢየሱስ ደግሞ አሁን ሲመጣ ማንን ነው ሚቶ ማንም ህፃን ትልቅ አዋቂ ምናምን ምድር ስትቃጠል ሁሉም ነገር ነው ይቃጠላል ምሳሌ ናቸው ኮፒ ናቸው ምሳሌ ናቸው ጥላዎች ጥላው ያነው አካሉ ግን ዋናው በመጨረሻው ዘመን የሚመጣው ስለዚህ እነዚህ አሞራውያን ለጥፋት የተሰጡ የጥፋት እንትኖች ናቸው ወደና አሞራውያን እንሄድና እንመልከታቸው ዛሬ ጥናት ምናረገው እዚህ ነው ምንድን ነው ለምንድን ነው የገደላቸው ለሚለውን መልስ ሰጠ ነው ስለ ቀና ሃይማኖት ቅናት የዘር ቅናት ስለነበረበት ነው እያሱ ወልደ ነው ምራፍ ዘጠኝ ላይ ነው ዛሬ በሙሉ እናየዋለን እግዚአብሔር የተመሰገን ይሁን እንዲህ ይላል ያ መጽሐፈ እያሱ ወልደ ነው ዘጠኝ ምራፍ ዘጠኝ እንዲህም ሆነ በዮርዳኖስ ማዶ በተራራማው በቆላው በታላቁም ባህር ዳር በሊባኖስን ፊት ለፊት የነበሩ ነገሥታት ሁሉ ኬጥያዊ አሞራዊ ከነናዊ ፈርዛዊ ኢያቡሳዊ ኤውያዊ ይህን በሰሙ ጊዜ ኢያሱንና እስራኤልን ሊወጉ አንድ ሆነው ተነሱ ማንና ማንን እያሱንና እስራኤልን ሊወጉ ስንያቸው በመጽሐፍ ስናያቸው ስድስት ናቸው እግዚአብሔር ህዚ ላይ አንድ ነው ግን እግዚአብሔር ዝም ብሎ ይመርጣል ምርጥ ቁጥሩ ትልቁ ምንድነው የክርስቲያን ችግር እግዚአብሔር ዝም ብሎ ቁጥር መናገር ስድስቱ ተነሱ አራቱ ተነሱ ምናም ለምንድነው እንደዛ የሚለው ለምንድነው እንደው እነዚህን ስድስት ቁጥር አድርጎ በስድስት ቁጥር ይገልጣቸው ለምን ስድስት ስድስት ነው እሴ እንመልከታቸው እንዲህም ሆነ በዮርዳኖስ ማዶ በተራራማው በቆላው በታላቁ ባህር ዳር በሊባኖስ ፊት ለፊት የነበሩ ነገሥታት ሁሉ ኬጥያዊ አንድ አሞራዊ ሁለት ከናናዊ ሦስት ፈርዛዊ አራት ኤውያዊ አምስት ኢያቡሳዊ ስድስት ስድስቱ ተነሱ ስድስት ሰው ነው የሰው ምሳሌ ነው ሰው እግዚአብሔር አምላክ በስድስት ቀን ሰውን ፈጠር በመጽሐፍ ቅዱስ ሰውን ነው የሚመክር የሚወክል ጌታችን ኢየሱስ ክርስቶስ የመጀመሪያውን ተአምር ሲያደርግ ምን ሆነ ነው የሚለው ጌታ ስሙ የተከበረ ይሁን ሲንየው ምን ሆነ የት ነው ያደረገው ቃና ገሊላ ምን ነበር ምን ነበር በቃና ገሊላ ምን ነበር ምን ያደረገው እግዚአብሔር የተመሰገነ ይሁን ወንጌል እነዳለን። ጌታ ስሙ በሶስተኛውም ቀን በቃና ገሊላ ቃና ሰርግ በገሊላ ቃና ሰርግ ነበር ኢየሱስም እናት በዛ ነበረች ዮሐንስ ወንጌል ምራፍ ሁለት ኢየሱስም ደግሞ ደቀ መዛሙርቱን ወደ እርሱ ወደ ሰርጉ ተታደሙ የወይን ጠጅም ባለቀ ጊዜ ኢየሱስ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ አላት ጊዜ ገና አልደረሰም ነበር አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች ነበሯቸው ስድስት የድንጋይ ጋኖች ምንድን የመንጻት ስርዓት እያረጉ ይህ መጽሐፉ ምንድን ነው ስድስት መንጻት ማንን ነው የሚነጻው ድንጋዩ ነው የሚነጻው ሰው ነው የሚነጻው ሰውን ለማንጻት የማንጻት ስርዓት ስድስቱን ማለት የሰው ልጅ የመንጻት ፍርአት የሰው ልጅ ለመንጻት የሚያደርገው ጥረት ነው እና እነዛን ወይን ጋኖች ምናሉ አይሁድም እንደሚያደርጉት የማንጻት ለማድ ስድስት የድንጋይ ጋኖች በዛ ተቀምጠው ነበር እያንዳንዳቸውም ሁለት ሁለት ወይም ሶስት እንስራ ይይዙ ነበር እያለ ስለ ጋኖች ይላል ኢየሱስም ጋኖችን ውሃ ሙሏቸው አላቸው እስከ አፋቸውም ሞሏቸው ውሃ ሙሏቸው አለ ኢየሱስ እነዚህን ስድስቱን ጋናዎች በመሙላት ውሃውን ወደ ወይን ቀየር የመንፈስ ቅዱስ ምሳሌ የደህንነት ምሳሌ የፈውስ ምሳሌ የሆነው ወይን ተሞሉ እነዚህ ጋኖች የእኛ ምሳሌዎች ናቸው እግዚአብሔር እዚህ ላይ ሲያድናቸው ነው ከዛኛው ላይ ግን የሰው ሐሳብ በእግዚአብሔር ሐሳብ ሲነሳ ነው በእግዚአብሔር ላይ ጦርነት ሲያደርግ ነው ሰው ከእግዚአብሔር ጋር ይታረቃል ይድናል በእግዚአብሔር ቃል ይነሳል ጦርነት ያደርጋል ከእግዚአብሔር ይደቃል ይጠፋል ከሁለቱ አንድ ወይም ከእግዚአብሔር ጋር ወገን ሁኖ ይድናል ወይም ደግሞ እግዚአብሔር ቃል ተላትሞ ተጋጅቶ ይወድቃል ይጠፋል ሰው ይሄ ነው ያለው ድል እነዚህ አሞራውያን እነዚህ ከነናውያን እነዚህ ኬጥያውያን እነዚህ እያቡሳውያን ስድስቱ በእግዚአብሔር ላይ ተነሱ በእግዚአብሔር ላይ ተነሱ ምን ያውቃሉ እነዚህ ሰዎች ብዙ ነገር ያውቃሉ እግዚአብሔር አምላክ በፈርዖን ብዙ ድንቅና ታምራት ፈርዖንን በብዙ ድንቅና ታምራት ፈርዖንን መትቶ ሰራዊትን ደምስሶ ቀይ ባህርን ገልብጦ ህዝቡን እንዳሻገረ ወደ እነርሱ እንዳስመጣ ያውቃሉ በጎናቸው በአካባቢያቸው የነበሩትን አመፀኛ የሆኑትን እምቢተኞችን እግዚአብሔር እንደመታቸው እንዳደቀቃቸው ብዙ ያውቃሉ እነዚህ ግን በእግዚአብሔር ላይ ተነሱ የጦር ዕቃቸውን ስለው የጦር ዕቃቸውንን አዘጋጅተው እግዚአብሔርንና የእግዚአብሔርን ሕዝብ ለመውጋት ጦር አነሱ አሞራውያን ኢያቡሳውያን ኤውያውያን እነዚህ ስድስቱ ጠቅላላ የሰው ልጅ አሁን ምንድን ነው ይገርማችኋል ህንዳዊ ይሁን አረባዊ ይሁን ኢትዮጵያዊ ይሁን ራሽያዊ ይሁን እንግሊዛዊ ይሁን የፈለገው ይሁን የሰው ልጅ ከእግዚአብሔር ጋር ከሌለ ምን ጊዜም ቢሆን አንድ ነው ሀሳቡ እግዚአብሔር ጋር ጦርነት መግጠም ነው ክፉ ነው እንትኑ ል ስለዚህ እነዚህ ይህንን ሀያሉን እግዚአብሔርን ብርቱውን እግዚአብሔርን ሊወግጡ ሊወጉ እሱ ጋር ጦርነት ሊያደርጉ ታጥቀው ተነሱ ታጥቀው ተነሱ ታጥቀው ተነሱ ምን ሆኗል አንድ ሁነው ተሰበሰቡ እነዚህ ስድስቱ መንግስታት አንድ ሆኑ ለምን እግዚአብሔርን ለመዋጋት አንድ የእግዚአብሔርን ሰራዊት ለመዋጋት አንድ አሁን ውሰዱ ሙስሊሙን ውሰዱት ኤቲስቱን ውሰዱት ወይም ደግሞ መናፍቃኑን ውሰዱ ኤቮሉሽኑን ውሰዱ እግዚአብሔርን ቃል አንድ ሁነው አታክ የሚያደረጉት አንድ ናቸው እነዚህ ሁሉ የተለያዩ ናቸው ፍጹም የተለዩ ናቸው ግን የእግዚአብሔርን ቃል በእግዚአብሔር ቃል ጦርነት ሲከፍቱ ግን አንድ ናቸው በቃ ተማክረው ተማክረው ያዘጋጁት ይሆናል ዩቱብ ላይ ተመልከቱት ይገርማል እስላሞችና እነዚህ ምንድ የተለዩ አደሉ እንዴ ነው አንድ ናቸው ለምን በእግዚአብሔር ላይ ጦርነት ሲነሱ ሁሉም ጠላቶቹ አንዱ ነው ነው የሚነሱ ለምን የጦር መሪያቸው አንድ ነው እሱም ዲያብሎስ ነው የነዚህ የጦር መሪ ዲያብሎስ ነው ስለዚህ የሚገልባቸው የሚነዳቸው የሚቆጣጠራቸው የጨለማው ኃይል ዲያብሎስ ነው አሞራውያን የከናአን ምድር ነገስታት በሙሉ አንዱ ነው ኢያሱንና እስራኤልን ለመውጋት ኢያሱንና እስራኤልን ለምንድነው ነው እያሱ እስራኤላዊ አደለም እንዴ ለምንድ ነው እስራኤልን ለመውጋት ለምን አይሉም እያሱ ኢየሱስ ስለሆነ ነው ምሳሌው ስለሆነ እና ህዝቦቹን ኢየሱስና ህዝቦቹን እያሱንና እስራኤልን እያሱንና እስራኤልን ለመውጋት ተነሱ ስለዚህ እነዚህ ምንም ይሁን ግብፅን ደመሰሰ የራሱ ጉዳይ ይደምስስ እኛ ኮ ኃይለኞች ነን የአይንና የያሪኮንን የያሪኮን ግንብ እኮ አፍርሷል እግዚአብሔር አፍርሷል ሬ እያሪኮ እንዲህ አድርጎ አፍርሶታል ትልቁን ግንብ እያሪኮን እኮ አፍርሷል ሁኬርስ ያፍርሰው እኛ እዛ እንበልጣለን እናቀምሰዋለን እንመተዋለን እግዚአብሔር ታጥቀው ተነሱ ይህን ሁሉ እያወቁ የገባውን ሰዎች ግን እያሱ በያሪኮና በጋ እያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አደረጉ ይላል ያው ተንኮል የሚለውን የኢብራይስጥን ቃል ስናየው አንድም ተንኮል አንድም ጥበብ ጥበብ አደረጉ ለምሳሌ ምሳሌ የሚጠቀምበት ቃል ጥበብ እያለ የሚናገረው ይህን ነው ቃል ተንኮል አደረጉ ሁለት ትርጉም አለ የብራይስጡ ቃል ሁለት ትርጉም አንዱ ተንኮል ክፋት ማድረግ ነው ሌላው ደግሞ በጥበብ መነሳት በጥበብ ጥበበኛ መሆን ማለት ለምሳሌ ፕሌን ይላል እንግሊዘኛ ፕሌን ምንድን ነው ፕሌን አውሮፕላን ነው ፕሌን ደግሞ የሆነ ደልዳላ የሆነ ፕሌን ነገር የተለያየንትን ትርጉም አለው አንድ ቃል ብዙ ትርጉም ኢብራይስጥም ከዛ የተለየ አደለም እግዚአብሔር የተመሰገነ ስለዚህ እነዚህ የገባውን ሰዎች ሰሙ ምንድና ሰሙ በማን በአይና በእያሪኮ ያደረገውን በጋይ ጋይ አይ እንግሊዘኛው ነው ወደ እንግሊዘኛው በጋይና በእያሪኮ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አደረጉ ለራሳቸውም ስንቅ ያዙ ባህዮቻቸውም ላይ አሮጌ አይበትና ያረጀ የተቀደደ የተጠቀመም የወይን አቁማዳ ጫኑ ያረጀ የተጠቀመም የተሰፋ ማለት ነው የተጠቀመም ጫማ በእግራቸው አደረጉ አሮጌም ልብስ ለበሱ ለስንቅም የያዙት እንጀራ ሁሉ ያረጀና የሻገተ ነበር እነዚህን ሰዎች ተመልከቱ የሚሰሩትን ስራ እያሱም ወደ ሰፈረበት ወደ ጌልጌላ ሄዱ ወደ ምን ሄዱ ወደ ጌልጌላ ሄዱ እነዚህ ሰዎች ወደ ጌልጌላ ሄዱ እያሱ ወደሚገኝበት ወደ ጌልጌላ ሄዱ ይህ ትርጉም እናየዋለን ወደ ጌልጌላ ሄደው ለእርሱና ለእስራኤል ሰዎች ከሩቅ አገር መጥተናል አሁንም ከእኛ ጋር ኪዳን አድርጉ ቃል ኪዳን በሉት ቃል ኪዳን አድርጉ አሏቸው ወደ እስራኤል ወደ የእያሱ ሄዱና ነው እኛ ምንም ቃል ኪዳን እንፈልጋለን አሉ ቃል ኪዳን አድርግ በሪት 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 ማለት ቃል ኪዳን ማለት ነው ለምሳሌ በሪት ሀዳሻ ማለት አዲስ ኪዳን ማለት ነው አዲሱ ኪዳን በሪት ሀዳሻ በኢብራይስ ተናህ ደግሞ የብሉ ኪዳን ኦልድ ቴስታሜንት የአሮጌው ኪዳን የመጀመሪያው ኪዳን አይሁዶች አሮጌ ኪዳን አይሉትም አሮጌ የሚለው ትንሽ ንትን ስለዚህ ተና የብሉይ ኪዳን መጽሐፍ በሪት ሀዳሻ የአዲስ ኪዳን በሪት ምናሉት በሪት እንፈልጋለን አሉት በሪት ቃል ኪዳን ካንተ ጋር ቃል ኪዳን ማድረግ እንፈልጋለን ቃል ኪዳን እንፈልጋለን አሉ የሻገተ ያረጀ ነገራቸውን እናየዋለን ተሸክሙ ቃል ኪዳን አድርጉ አሉ የእስራኤልም ሰዎች ኤውያውያንን እነዚህ ኤውያውያን ናቸው ምናልባት በመካከላችን የምትቀመጡ እንደሆነ እንዴት ከእናንተ ጋር ቃል ኪዳን እናደርጋለን አሏቸው እንቴ እናንተ መካከላችን ያላችሁ ከሆነሳ ሳ እግዚአብሔር አምላክ እኮ በትእዛዝ እናንተን እንድንደመስስ እንድናቃጥል ሁለመናችን እንድናስወግድ ከምድሪቱ እንድናስወግዳችሁ ነው የመጣ ነው እናንተ እንዴት ከእናንተ ጋር ቃል ኪዳን እናደርጋለን በመካከላችን የምትኖሩ ከሆነ እናንተን ለማጥፋት እኮ ካራ ይዘን ነው የመጣን ሰይፍ አዘጋጅተን ነው የመጣን ለጥፋት ነው የመጣን እናንተ በዚህ ያለው ምድር በሙሉ እግዚአብሔር አምላክ ከትልቅ እስከ ትንሹ እስከ እንሰሳው በሰይፍ ስለት ግደሉ ብሎን የላከን እኛ ለዚህ ነው የመጣን እንዴት ከእናንተ ጋር ቃል ኪዳን እናደርጋለን ብለው ጠየቁን መልስ ሰጡ ለኤዋውያን ኤውያውያን ከስድስቱ አንዱ ናቸው እዛ አይታችሁ የተነሱት ከስድስቱ አንዱ ናቸው እነዚህ ከዛ ወገን ነው የወጡት ከኤያውያን ኃይለኞች ምራፍ አስር ወደፊት ስንመለከት እናያቸዋለ ኃይለኞች ናበሩ ይላቸው ኃይለኞች በጣም የታወቁ ሰልፈኞች ከጠቅላላ በዛ ካለው የታወቁ በጦር የታወቁ ናቸው ነገር ግን አሁን ግን ኃይላቸውን አልተማመኑ ቃል ኪዳን አሉ ስለዚህ ምናልባት በመካከላችን የምትቀመጡ እንደሆነ እንዴት እስከ እናንተ ጋር ቃል ኪዳን እናደርጋለን አሏቸው ኢያሱንም እኛ ባሪያዎችህ ነን አሉት እኛ ባሪያዎችህ ነን እኛ ኮ ባሪያዎችህ ባሪያ መሆን እንፈልጋለን ባርነት እንፈልጋለን ለባርነት ነው የመጣን እኛ ኢያሱስ ሆይ እኛ ባሪያዎች ነን አሉት ቁጥር ስምንት ላይ እኛ ባሪያዎች ነን አሉት ኢያሱም እናንተ እነማናችሁ እነማናችሁ ባሪያዎችንን ምንድናችሁ እናንተ ባሪያዎች የምትሆኑ ለመሆኑ ያሱ ጥያቄ እናንተ ለመሆኑ እነማን ናችሁ የገባውን ሰዎች ናቸው እነማን ናችሁ ለመሆኑ እዴ እነማን ናችሁ እንዴት ህዚህ ትኑሩ የት እንደመጣችሁ የት እንደወጣችሁ የት እንት እንዳላችሁ መታወቂያ የላችሁም እንዴት እናንተ ባሪያዎችነን ብላችሁ ደፍራችሁ ባሪያዎችነን ትሉኛላችሁ እናንተ ለመሆኑ እነማን ናችሁ አላቸው እናንተ ናችሁ ከወዴትስ መጣችሁ አላቸው እነርሱም አሉት! ካምላክ ከእግዚአብሔር ስም የተነሳ እጅግ ከራቀ አገር ከራቀ አገር ባሪያዎች መጥተናል ዝናውንም በግብፅም ያደረገውን ሁሉ በዮርዳኖስ ማዶ በነበሩት በሁለቱ በአሞራውያን ነገስታት በሐሴቦን ንጉስም በሴዮንም በአስታሮት በነበረው በባሳን ንጉሥ በአግ ያደረገውን ሁሉ ሰምተናል አምላክህን ሰምተናል ወንጌል ደርሶናል ነው ደርሶናል እንዴት አይነት ኀይለኛ አምላክ እንዳለ ብርቱ አምላክ እንዳለ በግብፅ ያደረገውን በፈርዖን ላይ በግብፅ ሰራዊት ላይ በግብፅ በበኩራን ላይ ያደረገውን በታምር በድንቅ እንዳወጣችው የድንቅ የታምራት አምላክ እንደሆነ ቃሉን ሰምተናል ሰምተናል ቃሉን ሰምተናል ስሙን ሰምተናል አዶናይ ኤሎሄኑ መለህ እስራኤል የእስራኤል አምላክ እግዚአብሔር የሚለውን አምላካችን የእስራኤል አምላክ እግዚአብሔር የሚሆነውን እሱን ሰምተናል አደናይ ኤሎሂም መለህ እስራኤል የእስራኤል ንጉሥ የእስራኤል አምላክ እግዚአብሔር እሱን ሰምተናል አውቀናል ደርሶናል ስለዚህ መጥተናል ተቀበለን መጥተናል ከዚህ ጋር ቃል ኪዳን ማድረግ እንፈልጋለን ሰምተናል አያችሁ ወገኖቻቸው ኤዋውያን ሌሎች ከፍለው ተነሱ ነው ይህን እግዚአብሔርን አጥፍተዋል አር እነዛም እኳ ብረው ሰምተዋል እግዚአብሔር ይህን ሁሉ አድርጓል አ አዎ አድርጓል የራሱ ጉዳይ እንገጥመዋለን እንገጥመዋልን እነዚህ ግን ኖ ኖ ሰምተነዋል ቃሉ በውስጣችን ገብቷል ቃሉን ተረድተነዋል እናውቃለን ስለዚህ ይህ ዚህ ቃል እዚህ አምላክ ጋር ቃል ኪዳን እንፈልጋለን አሉ እግዚአብሔር የሚፈልጉትን አራ አልፈልግም የሚል ይመስላቸዋል አይደለም እንዴት አይነት ልብ እንደሰጣቸው ተመልከቱ ከአምላክህ ከእግዚአብሔር ስም የተነሳ እጅግ ከሩቅ አገር መጥ ባሪያዎች መጥተና ባሪያነን አሁን ባሪያነን ነው ባሪያ ቋንቋ እኛ ባሪያዎችንን ነው ዝናውንም በግብጽ ያደረገውን ሁሉ ዝናውን የእግዚአብሔርን ዝና በዮርዳኖስ ማዶ በነበሩት በሁለቱ በአሞራውያን ንግስታት በነዚህ በያሪኮ ያደረገውን በዚህ የሰራው ኢን ሁሉ ሰምተናል ረ ሰምተናል ሰምተናል ሽማግሌዎቻችንም በምድራችን የሚኖሩ ሁሉ ለመንገድ ስንቅ በእጆቻችሁ ያዙ ልትገናኟቸውም ሂዱ እኛ ባሪያዎችን ተመልከቱ እኛ ባሪያዎችህ እኛ ባሪያዎችህ የመጣ ነው ለባርነት ነው የእግዚአብሔር ባሪያ ሁነ ለመኖር ነው የእግዚአብሔርን ይህንን ድንቅ አምላክ ይህንን ሀያል አምላክ ይህንን ገናና አምላክ ባሪያ ሁነን ለማገልገል እንፈልጋለን ባሪያ ሁኑን ማገልገል እንፈልጋለን እድሉን እንጠማለን ቃል ኪዳን አድርግልን አንድ ነገር ነው የምንፈልገው ቃል ኪዳን አድርግልን ተስፋ ስጠን እንዳታጠፋን እንዳትደመስሰን እንዳታስወግደን ምረት እንደሚደረግልን ተስፋ ስጠን አሉ ባሪያዎችንን አሁንም ከእኛ ጋር ቃል ኪዳን አድርግ አድርጉ በሏቸው አሉን ቃል ኪዳን አድርጉ ቃል ኪዳን እዚህ አምላክ መውጣት ምንችለው ህፃኖቻችን ሊድኑ የሚችሉት ከብቶቻችን ሊድኑ የሚችሉት ሴቶቻችን ሊድኑ የሚችሉት ልጆቻችን ሊድኑ የሚችሉት እንሰሳችን ሊድኑ የሚችል ቤታችን ሊድን የሚችለው ሁለመናችን ሊድን የሚችለው ከእግዚአብሔር ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን ገብተን የእሱ ባሪያዎች ሁነን ስንኖር ብቻ ነው ይሄ ሃሌሉያ የገባውን ሰዎች የገባውን ሰዎች እነዚህ ናቸው ወደ እናንተም ለመምጣት በተነሳንበት ቀን ይህ እንጀራችን ትኩስ ለስንቅ ከቤታችን ስንወስደው አሁንም እነሆ ደርቋል ሸግቷል እነዚህም የወይን ጣቅማዶቻችን አዲስ ሳሉ ሞላ ናቸው አሁንም እነሆ ተቀደዋል መንገዳችንም እጅግ ስለ ራቀብን ራቀብን እነዚህ ልብሶቻችንና ጫማዎቻችንን አርጅተዋል ሰዎቹም ከስንቆቻቸው ሰዎቹም ከስንቃቸው ወሰዱ እግዚአብሔርንም አልጠየቁ እያሱም እያሱም ከእነርሱ ጋር ሰላም አደረገ በሕይወትም እንዲተዋቸው ከእነርሱ ጋር ቃል ኪዳን አደረጉ እግዚአብሔር እንዳይጠይቁ ዝም አላቸው ስለዚህ አይ እነዚህ የዋዎች ናቸው እግዚአብሔር አያስፈልግም አሉ ከእግዚአብሔር ሁኖ አላ እግዚአብሔር የሆነ ነው ስለዚህ እግዚአብሔርን መጠየቅም አያስፈልግም አለ እያሱ እነዚህን የዋዎች እንቀበላቸው ቃል ኪዳን አድርገንላቸዋል አትጠፉ አናጠፋችሁም በእስራኤል አምላክ በምትፈሩት አምላክ በእግዚአብሔር ስም በሸም አዶናይ እስራኤል በእስራኤል አምላክ በእግዚአብሔር ስም በየሆዋ ስም ቃል ገብተንላችኋል በቃ አላቸው ቃል ገብተንላቸኋል እንዲተዋቸው በሕይወትም እንዲተዋቸው ከእነርሱም ጋር ቃል ኪዳን አደረጉ የማኅበሩም አለቆች ማሉላቸው በመሐላ የጸና ቃል ኪዳን በመሐላ የጸና ቃል ኪዳን ተሰጣቸው አትጠፉም አናጠፋችሁም የሚል ከእነርሱም ቃል ቃል ኪዳን ካደረጉ ከሦስት ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደኖሩ ሰሙ ኦ ቀን ለምን ሦስት ቀን ቆየ ሦስት ቀን ትርጉም አለሁ በሶስት ቀን ተገለጡ እነዚህ ሰዎች ህይወታቸው ማንነታቸው ተገለጠ ታወቀ በሶስተኛው ቀን የእስራኤልም ልጆች የእስራኤልም ልጆች ተጉዘው በሶስተኛው ቀን ደገመው በሶስተኛው ቀን ሶስት ቀን ሶስት ቀን ለምን ነገር ስላለሁ በሶስተኛው ቀን ወደ ከተሞቻቸው መጡ የከተሞቻቸውም ስም ገባኦን ከፊራ ብሬዮት ቅርያም ቅርአት አርባይም ነበር አራት አራት ከተሞች አራት ከተሞች አራት ምንድን ነው አራት ምንድን ነው አለም አለም አራቱ አቅጣጫ አራት ከተሞች ዝም ብሎ ነው እግዚአብሔር ከተማ እንዲያው ሊጠራልን ስለፈለገ የከተሞቻቸውም ስም አለው አራቱም ትርጉም አለው ግን አራቱ ከተሞች ወደዛ አሁን አለድም አራት ከተሞች ናቸው አራቱ ከተሞች አላቸው እነዚህ ህዝቦች ከአራት ከተሞች የወጡ ናቸው ትንሽ መንደር እኮ አይደለም። ሀያላን ህዝቦች ናቸው ብርቱ ህዝቦች ናቸው ከነዚህ ወጡ ናቸው እስራኤል ወደዛ ደረሱ የህዝቡም አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው የእስራኤል ልጆች አልመቷቸውም ማህበሩም ሁሉ ባለቆቹ ላይ አጉረመረሙ ማህበሩ ምን አለ እንዴ እግዚአብሔር አጥፎ ብሎ እንትን ያለውን እነዚህ እንዴት አሉ እንዴ ምን አሉ አለቆችም ሁሉ ለማህበሩ ሁሉ እንዲህ አሉ በእስራኤል አምላክ በእግዚአብሔር ስለምለንላቸው ምለንላቸዋል ስለዚህ አንነካቸው እንነካቸው ዘንድ አይገባንም እነዚህ ኮ በቃል ኪዳን የታሰሩ ህዝቦች ናቸው በደም በመቃናቸው ላይ ደም የደም ምሳሌ አለው ልክ ግብፅ እንደዛ እንደነበረው ኪዳን የደም ቃል ኪዳን አላቸው በቃል ኪዳን የተመሰረቱ ህዝቦች ናቸው ቃል ኪዳን ላይ የጸኑ ህዝቦች ናቸው ቃል ኪዳን የተሰጣቸው ህዝቦች ናቸው በእግዚአብሔር ስም ቃል ኪዳን ሰጠናቸዋል የፈለገም ቢሆን አንነካቸውም አይነኩም ህፃኖቻቸው አይነኩም ሀብታቸው አይነካም ቤታቸው አይነካም ንብረታቸው አይነካም ምድራቸው አይነካም ምናቸውም አይነካም ለምን በሰራዊት ጌታ በእግዚአብሔር ስም ቃል ኪዳን ሆኖላቸዋል እግዚአብሔር የተመሰገነ ይሁን ስለማንላቸው መሀላ ቁጣ እንዳይወርድብን ይህንን እናደርግባቸው በህይወት እንተዋቸው አሏቸው አለቆቹም በህይወት ይኖሩ ዘንድ አሏቸው አለቆቹም እንደተናገሩት ለማህበሩ ሁሉ እንጨት ቆራጮችና ውሃ ቀጂዎች ሆኑ ኦኬ ባሪያ ልንሆን ነው አይደል እሺ ቃላችሁ እንጨት ቆራጭ እና ውሃ ቀይ ትሆናላችሁ አሏቸው በቃ ባርነት ባሪያ ፈልጋችሁ ልትሆኑ አይደል የመጣችሁ የእግዚአብሔርን ቤት አገልጋይ ትሆናላችሁ የእግዚአብሔርን ቤት ለመስራት እንጨት የምትቆርጡ ውሃውን የምታመጡ የእግዚአብሔርን ህዝብ የምታጠጡ ትሆናላችሁ ኢያሱም ጠርቶ እናንት በመካከላችን ስትኖሩ ከእናንተ ጋር እናንተም እጅግ የራቀን ነገ ነን ብላችሁ ለምን አታለላችሁን አሁንም የተረገማችሁ ናችሁ ለአምላኬ ቤት እንጨት ቆራጭ ውሃ ቀጅ የሆነ ባሪያ ከእናንተ ለዘላለም አይጠፋም አላችሁ ለዘላለም የእግዚአብሔር ባሮች አላችሁ ለዘላለም የእግዚአብሔር ባሮች ትሆን አላችሁ አላቸው መልሰውም እያሱን እኛ ባሪያዎች ምሪቱን ሁሉ ይሰጣችሁ ዘንድ በእርሷም የሚኖሩትን ሁሉ ከፊታችሁ ያጠፋ ዘንድ አምላክ እግዚአብሔር ባሪያውን ሙሴን እንዳዘዘ አሀ የሙሴን ትእዛዝ እናውቃለን ቶራን እናውቃለን የእግዚአብሔርን ህግ በሙሉ እኛ መርምረናል መርምረናል የእግዚአብሔርን ህግ ሌሎች ጦርነት ጦር ሲቀጠቅጡ ጦርነት ሲያነሱ ብዙ ነገር ሲሉ እኛ ግን ምን ብለናል እግዚአብሔር መርምረናል መርምረን አግንተናል ስለዚህ የሙሴ ህግ አለን በእጅህ ያለው አንተ እያሱ ንንገር በጂ የሙሴ ህግ አለ አረ ከኛ ማለ ሰምተ ሰላይ ወሰደው ይሁን በምን ይሁን ብቻ ሁሉ ነገር ልቅም አርጋው የእግዚአብሔርን ቃል ግጥም አድርገው በልተዋል ስለዚህ እዚህ አምላክ ጋር ጦርነት አናደርግም ሰላም ነው ምናደርጋ ነው ሰላም ነው ምናደርግ ከዚህ አምላክ ጋር አንጋጭም ከሱ ጋር ሰላም ነው የምናደርጋሉ እንዳዘዘ በእውነት ሰምተናል ስለዚህ ከእናንተ የተነሳ ስለ ነፍሳችን እጅግ ፈራን ይህንም ነገር አድርገናል። ይህን ያደረግንበት ፈርተን ነው ይህን ተቀበለን እጅግ ፈራን የእግዚአብሔርን ህግ በሰማን ጊዜ የሙሴን ህግ በሰማን ጊዜ በፈርዖን የሰራውን በአሞራውያን በሌላው ሁሉ የሰራውን ሁሉ ያደራውን ታምሩን ድንቁንና ታምሩን በሰማን ጊዜ ተንቀጠቀጥን ፈራ ፈርተን ይሄን አድርገና ፈርተናል አሉ እንዲሁም አሁንም እነሆ በእጅ ውስጥ ነን ላይኖች መልካም መልካምና ቅን የምት የመሰለውን ነገር አደርግብን አሉ እንደፈለክ አድርገን ይው እንደፈለክ አድርገን እኛ በእጅ ወድቀናል ባሮችንን እንደፈለክ አድርገን ጓደኞቻቸው በእግዚአብሔር ላይ ጦርነት ተሰልፈው ተነሱ እነዚህ ግን እግዚአብሔር ጋር በቃ እኛ እግዚአብሔርን አንጓገማሉ በዛን ቀን እያሱ ለማኅበሩ እንዲህ ይላል አዎ እነሆ በጅነን አሉት 26 ላይ እንዲሁም አደረገባቸው ከእስራኤል ልጆች እጅ አዳናቸው አልገደላቸው በዛም ቀን እያሱ ለማህበሩ በመረጠው ስፍራ እስከ ዛሬ ድረስ ለእግዚአብሔር መሰዋ እንጨትንና ቆራጮችና ውሃ ቀጂዎች አደረጋቸው እስከ ዛሬ ድረስ ሚለው ትርጉማለሁ እኛን ሁሉ ስለሚጠቀልል ነው ለእግዚአብሔር ቤት አገልጋዩ የእግዚአብሔር ቤት ሰራተኞች ውሃ ቀጆች ውሃ ለሰው የሚያጠጥ የወንጌሉን ውሃ እኛ ደግሞ እናጠጣለን የእግዚአብሔርን ቤት የሚሰሩ የእግዚአብሔርን ቤት ብዙዎችን ወደ ክርስቶስ በማምጣት እንሰራለን የእኛ ምሳሌዎች ናቸው ስለዚህ ይህ ነው ላይ በላይ አይተነዋል በሚቀጥለው ፕሮግራማችን ያመጡት ለምንድን ነው ወደ ገልጌላ ሄዱት ገልጌላ ምንድን ነው አንብቡት ጌልጌላ ማለት ምን ማለት ነው ትርጉሙ ይገባቸዋል እያሱ በጌልጌላ ነበር ጌልጌላ ለምን ያረጀ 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 ስንት ጊዜ ግዜ አምስት ግዜ ያረጀ ምንድነው ምን ማለት ነው ያ ወደዛ እንሄዳለን ጌታ ቢፈቅድ አሁን ጊዜ እንትን ምንድን ነው old አረጁ አቅማዳዎች old bottles of wine, ያረጀ የወይን ጠጅ እንግሊዘኛው ምን ስላለው ነው በቆርጦ ቆርጦ በቃሉ በኮንከርዳንስ ስትሮን ኮንከርዳንስ ቁጥር ስለሰጠው እሱ ይቀለኛል ከማረኛው ለማውጣት ሶስተኛ ኦልድ ሹዝ ያረጁ ጫማዎች ኦልድ ጋርመንትስ ያረጁ ልብሶች ድራይ ን ሞልዲ ብሬድ ያረጀ ማለት ነው ድራይ የደረቀና የሻገተ ዳቦ አምስት ይዘው መጡ አምስት ምንድን ነው ምንድን ነው ለምንድን ነው እነዚህ እንትን ያረጉት ስለዚህ ከእግዚአብሔር ጋር ወገን ሲሆንስ ምን መጣባቸው ለምንድን ነው አሞራውያን በሙሉ እነሱን ለማጥፋት እንደገና በነሱ ላይ ጦርነት ለማንሳት የተነሱ ለምንድን ነው በገባኦን ምድር ላይ ፀሐይ እንድትቆሚ ፀሐይ የቆመችው ለእነሱ ነው ወይስ ለእስራኤል ነው ለእስራኤል አይደለም ለገባኦን ነው ለምን እግዚአብሔር ለገባኦን ለእነዚህ ሰዎች ወይ የታምር ትምህርት ነው እግዚአብሔር ስሙ የተባረከ ይሁን ይህ የድንቅ ትምህርት ነው ጌታ ስሙ የተባረከ ይሁን በሚቀጥለው ፕሮግራማችን ከዚህ እንቀጥላለን እየተጸጋ ከእናንተ ጋር ይሁን በደም አርጋቸው አጥኗቸው እወዳችሁ የጌባውን ሰዎች ምክንያቱም እግዚአብሔር ጋር እግዚአብሔር ጋር እግዚአብሔር ጋር እንፈልግ አለም በእግዚአብሔር ጋር ሲነሳ እነሱ ግን እግዚአብሔር ጋር ሰላም እንፈልጋለን አሉ ዛሬ ወገኖችን በሃይማኖት ስር ነው ያላችሁ ውጡ እግዚአብሔር ጋር ወገን ሁኑ ዛሬ የት ነው ያላችሁ ይህን ትምህርት የምትሰሙ ሁሉ ወደ ክርስቶስ እንድትመጡ እግዚአብሔር ጋር ኅብረት እንድታረጉ አዳኝ የሆነውን ኢየሱስን እንድታውቁ ጋብዛችኋለሁ ወደ ክርስቶስ ኑ እሳት ሲመጣ እሳት ሲመጣ በእርሱ ላይ አትነሱ ሞኞች አትሁኑ በክርስቶስ ላይ ጦርነት ማንሳት ሞኝነት ነው ከክርስቶስ ጋር መታረቅ ጥበብ ነው እንደ ገባውን ሰዎች ራሳችሁን አዋርዳችሁ ነው እግዚአብሔር ባሪያ የእግዚአብሔር አገልጋይ የእግዚአብሔር ልጅ የእግዚአብሔር ወገን መሆን እፈልጋለሁ ይህንን ምረጡ ብዙዎቻችሁ ወደዚህ ወደ ክርስቶስ እንድትመጡ ወደ አዳኝ እንድትመጡ ሊመጣ ካለው ከእግዚአብሔር ቁጣ ከጥፋቱ እንድትድኑ እጋብዛችኋለሁ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን በሌላ ፕሮግራም እስክንገናኝ سلام الله جعلوا